የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2014 ዓ.ም ተመረጠ የ12ኛ ክፍል ሀገር አቀፍ ማጠቃለያ ፈተና ወስደው ከፍተኛ ውጤት ላስመዘገቡ ተማሪዎችና ትምህርት ቤቶች እውቅና ሰጠ። በመዲናው 12ኛ ክፍል ማጠቃለያ ፈተና ከወሰዱ ተማሪዎች መካከል በተፈጥሮ ሳይንስ የትምህርት መስክ 117 ተማሪዎች 600 እና ከዛ በላይ ከፍተኛ ውጤት ሲያመጡ በማህበራዊ ሳይንስ ትምህርት ዘርፍ ደግሞ 8 ተማሪዎች 500 እና ከዛ በላይ ውጤት ማምጣታቸው በመድረኩ ተጠቁሟል። በአጠቃላይ 125 ተማሪዎች በተፈጥሮና ማህበራዊ ዘርፎች ከፍተኛ ውጤት ማምጣት መቻላቸው ተገልጿል። የውቅና መርሃ ግብሩን የተከታተለው ሪፖርተራችን ስራፌል መንግስቴ ተጨማሪ መረጃ ሊያደርሰን በቀጥታ የስርጭት መስመራችን ላይ ይገኛል። ስራፌል እንደምን ዋልክ? መረጃህን መቀጠል ትችላለህ። አመሰግናለሁ። ኢየሩሳሌም እንዴት ውላችኋል ተመልካቾቻችን? በመግቢያች ላይ እንደጠቀስኩ እንግዲህ የአዲስ አበባ ትምህርት ቢሮ በ2014 ዓ ም የ12ኛ ክፍል ማጠቃለያ አገር አቀፍ ማጠቃለያ ፈተና ወስደው ከፍተኛ ውጤት ላመጡ ተማሪዎች እውቅና ሰጥቷል። ከዚህ በተጨማሪም እንግዲህ ለተማሪዎቹ ድጋፍ ሲያደርጉ ለነበሩ መምህራን እንዲሁም ከተለያዩ ክፍለ ከተሞች ለተውጣጡ ትምህርት ጽህፈት ቤቶችም ነው የአዲስ አበባ ትምህርት ቢሮ እውቅና የሰጠው ማለት ነው። በእውቅና አሰጣጥ መርሃ ግብሩ ላይም እንግዲህ የ12ኛ ክፍል አገር አቀፍ ማጠቃለያ ፈተና በመዲናዋ ከወሰዱ ከ47970 ተማሪዎች መካከል ከ9970 በላይ ተማሪዎች ከ50% ወይም ከዛ በላይ ማምጣታቸው ነው በመድረኩ የተገለጸው። በተጨማሪም በሀገር አቀፍ ደረጃ ከፍተኛ ውጤት ካመጡ 20 ትምህርት ቤቶች መካከል 10ሩ በመዲናዋ እንደሚገኙም ነው የአዲስ አበባ ትምህርት ቢሮ በእውቅና አሰጣጥ መርሃ ግብሩ ላይ ያስታወቀው ማለት ነው። በአጠቃላይ በመዲናዋ ከተፈተኑት ከ47970 ተማሪዎች መካከል ከ1017 ተማሪዎች በተፈጥሮ ሳይንስ የትምህርት መስክ ከፍተኛ ውጤት ማምጣታቸው የተገለጸ ሲሆን 8 የሚሆኑት ተማሪዎች ደግሞ በማህበራዊ ሳይንስ የትምህርት ዘርፍ ከፍተኛ ውጤት ማምጣታቸው ተመላክቷል ማለት ነው። በአጠቃላይ በመዲናዋ 125 ተማሪዎች ከፍተኛ ውጤት በተፈጥሮና በማህበራዊ ሳይንስ የትምህርት መስክ አምጥቷል፣ ከግልም ከመንግስትም ትምህርት ቤት ማለት ነው። በመርሃ ግብሩ ላይ ተገኝተው የእንኳን ደህና መጣችሁ ንግግር ያደረጉት የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም መንግስቴ እንግዲህ የትምህርት ጥራትን ለማሻሻል በሚደረገው ጥረት የአዲስ አበባ ትምህርት ቢሮ ከፍተኛ ትኩረት ሰጥቶ እየሰራ መሆኑን የገለጹት የትምህርት ጥራትን ለማሻሻል በሚደረገው ጥረትም የባለ ድርሻ አካላት የወላጆች፣ የመምህራን ሚና ከፍተኛ መሆኑን ጠቅሷል። በቀጣይም እንግዲህ ከ2014 ውጤት በመነሳት በ2015 የተሻለ ውጤት ለማምጣት ትምህርት ቢሮ የአዲስ አበባ ትምህርት ቢሮ ትኩረት ሰጥቶ እንደሚሰራ ነው የገለጹት ማለት ነው። የትምህርት ዘርፍ አብይ ተልዕኮ እንግዲህ ተማሪዎች ከፍተኛ ውጤት እንዲያመጡ ማድረግ እንደሆነ የገለጹት የትምህርት ቢሮ ኃላፊው ተማሪዎች ከፍተኛ ውጤት እንዲያመጡ መምህራን ከዛ በተጨማሪ ወላጆች ከፍተኛ ድጋፍ ማድረጋቸውን ነው የገለጹት ማለት ነው። ሌላው በመርሃ ግብሩ ላይ ተገኝተው ለተማሪዎቹ እውቅና የሰጡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ትምህርት የችግር መፍቻ ቁልፍ እንደሆነ ገልጿል። በ2014 አገር አቀፍ ማጠቃለያ ፈተና ወስደው ከፍተኛ ውጤት ያመጡ ተማሪዎች ለእኛ እንቁዎቻችን ናቸው፣ ስለዚህ ማንኛውንም ድጋፍ ለማድረግ ዝግጁ ነን የሚል ስራ ሰርተዋል። በ2014 እንደሚታወቀው ኢየሩሳሌም በአጠቃላይ በትምህርቱ ዘርፍ ያን ያሉ ውጤት መጥቷል አይባልም። አብዛኛው ተማሪ የአገር አቀፍ ማጠቃለያ ፈተናውን ማለፍ አልቻለም። ይህም ለእኛ ከፍተኛ የቤት ስራ ሰጥቶን ያለፈ ጉዳይ ነው። ከዚህ ትምህርት በመውሰድ በ2015 ዓመተ ምህረት የተሻለ ውጤት እንድናመጣ ከተማ አስተዳደሩ ትኩረት ሰጥቶ ይሰራል የሚል አስተያየትም ነው የሰጡት። ተማሪዎችም በግል ጥረታቸው ላመጡት ውጤት ከፍተኛ ምስጋናን ያቀረቡት፣ እኛም እንግዲህ ከፍተኛ ውጤት ያመጡ ተማሪዎችን ለማነጋገር ሞክረን ነበር። እነሱ ምንድን ያሉት ይህ የእውቅና ሽልማት ወይም መርሃ ግብር ቀጣይ ለከፍተኛ ትምህርት ተቋም ወይም ደግሞ ለዩኒቨርሲቲ ትልቅ ስንቅ ወይም ግብዓት ነው የሚሆንልን፣ በቀጣይም በርትተን አምጥተን የተሻለ ውጤት ለማምጣት እንሰራለን ሲሉ ነው የነገሩ ማለት ነው። ከዛ በተጨማሪ በዛሬው ዕለት የተሰጠን የእውቅና መርሃ ግብርም የተሻለ ውጤት እንድናመጣ ድጋፍ ሆኖናል የሚል አስተያየትን የሰጡን። በአጠቃላይ በዕለቱ የነበረው መርሃ ግብር ይህን ይመስላል። በማታው የዜና አወጃችን ለተመልካቾቻችን ዝርዝር መረጃ የምናደርስ ነው የሚሆነው። ስለሰጣችሁኝ እድል በጣም አመሰግናለሁ። መልካም ቀን ይሁንላችሁ።